ሰላም ውድ የማቴዎስ ጌምስ ተከታታዮች በሙሉ ዛሬ እንዴት በፎቶሾፕ ዩቲዩብ ባነር መስራት እንደምትችሉ ፉል ቱቶሪያሉን አሳያችኋለሁ። የማሳያችሁ በኮምፒውተር ነው። የማቴዎስ ጌምስ ነው። ስሜ ማቴዎስ ይባላል። አሁን ለቻናሎቹ ቤተሰብ ላልሆናችሁ ሰብስክራይብ ያደርጋችሁ። ፉል ቱቶሪያል በኮምፒውተር ወደ ፎቶሾፕ አሳያችሁ። አሁን ወደ ፎቶሾፕ እሺ ሰዎች አሁን በኮምፒውተራችን ላይ ነው ያለነው እና የዩቲዩብ ባነር ለመስራት እዚህ ጥግ ጋር እንደምታዩት 20 ኤክስ 1158 ያስፈልገናል ማለት ነው። ይህ ማለት ፋይል ውስጥ እንገባና ጥግ ጋር የምታዩት ኒው እንልና እዚች ጋር ምንጽፎ ነገር ማለት ነው። ሁሌ እቺ ፒክስል መሆን አለባት ማለት ነው። እንደምታዩት እዚች ጋር ሁለቱንም ፒክስል ካረግነው በኋላ እቺ ጽሁፉ እንዳረሱ 2048 እና እዚች ጋር ዊድሱ ማለት ነው 2048 በስንት ነበር? አንዴ ይቅርታ በ1158 ብለን እንጽፋለን። ከዛ በኋላ ሪዞሉሽኑን 300 እናረጋለን ማለት ነው። ከዛ ኦኬ መንካት ነው። ኦኬ ስንነካ እንደምታዩት ነጭ ዊል ፔፐር ያመጣልናል። ነጭ ዊል ፔፐር ደግሞ የሚጠቅመን የዩቲዩብ ባነር ሁልጊዜ ሰዎች የሚሸወዱበት ዩቲዩብ ባነር ይችን ክሮፕ ያደርጓታል አይደለም። ዩቲዩብ ባነር ሙሉ ለቴሌቪዥን የሚሆን ይሄ ሙሉ ነው። ግን አሁን ማሳያችሁ ነገር እንዴት ፎቶ እንደምከቱበት ነው ማለት ነው። ከዛ እዚች ጋር ኦፕን እንልና ፎቶአችንን እንመርጣለን ማለት ነው። ለዩቲዩብ ባነራችን እኔ ለኤግዛምፕል ያክል አንድ ፎቶ መርጣለሁ። ለምሳሌ ይሄኛውን ብፈልገው ይቺን ነካና ኦፕን እላታለሁ። እንደምታዩት ይሄን ፎቶ ከፍቶልኛል። ሙቭ ማድረግ ትችላላችሁ። እንደምታዩት አንዴ ይቅርታ እዚህ ይቺን ባክግራውንድ የምትለዋን ነክተን ወደ ሌየር እንቀይረዋለን ሙቭ እንዲያደርግልን። ከዛ ወደ እዚች አካባቢ ይሄን ፎቶ ከፈለግነው እንዲንቀሳቀስልን ደግሞ ኮንትሮል ቲ እንነካለን። ኮንትሮል ቲ ሙቪንግ ቱል ነው። እንደምታዩት አፕሮዚ ጥቅና ጥቅ ይሰጠናል። ከዛ ሙሉ ማድረግ አለብን። ገባችሁ? እዚች ጋር ሙሉ ካረግናት በኋላ ፎቶዋን እቺ ሙሉ ባነራችን ነው የምትሆነው ማለት ነው። እንደምታዩት እዚች ጋር እና በቀጣይ ደግሞ ምን እናረጋለን መሰላችሁ? ኢንተር ወይም ቲክ የምትለውን ከነካም በኋላ ይሆንልናል። ዩቲዩብ ባነር እንደምታዩት ከዚህ ጀምሮ እስከ እዚህ ድረስ ነው ለስልክና ለስልክ ደግሞ እስከዚህ ነው። ስለዚህ ታይትል እናረጋለን ማለት ነው። ታይትል ቲንነካና ለምሳሌ የኔ ቻናል ስሙ ማቴዎስ ጌምስ ነው። ማቴዎስ ጌምስ ብዬ ጽፋለሁ ማለት ነው። ማቴዎስ ጌምስ ብዬ ከዛ በኋላ ከፈለኩን ከለር ምናምን መቀየር ሰሌክት አረግና ወደ ፈለኩት ከለር መቀየር እችላለሁ። እሺ ሰማያዊ ያረኩት። እዚህ ጋር ደግሞ ቁመቱ ምናምን መጨመር እችላለሁ ማለት ነው። እንደምታዩት እዚህ ጋር ካፒታል እናድርገው ካፒታል ሌተር። ከዛ ማቴዎስ ጌምስ ካልነው በኋላ አሮኪን ነካና ይውላችሁ ማቴዎስ ጌምስ እዚች ጋር ማቴዎስ ጌምስ እንለዋለን። ወይም ከለሩ ካልተመቻችሁ እዚች ጋር የምታዩትን ቲ ደብል ክሊክ በማድረግ ከለር መቀየር ትችላላችሁ ማለት ነው። አሁን የሎ ላድርገውና በደንብ እንዲታይ የሎ ካራኩት እንደምታዩት አሁን የሎ ይሆናል ማለት ነው። ቲክስ እና እዚች ጋር ራይት ስናቁ አሁን የሎ ሆኗል ማለት ነው። የማቴዎስ ጌምስ ካልኩት በኋላ ደግሞ ለሎጎ ምናምን ፈልጉ ደግሞ ሎጎም አለ። ኒው ሳይሆን ኦፕን ነው የምከፍቱት። ፋይል ኦፕን ሎጎ ትሰራላችሁ። ሎጎ አሰራር ደግሞ አሁን ለምሳሌ የኔን ሎጎ እንደምታዩት እዚች ጋር በፎቶሾፕ አርጌ ሰርቻታለሁ። እንደምታዩት ይቺ ሎጎ ነች። እንዴት እንደምትሰራም ከፈለጋችሁ ፉል ቱቶሪያሉን ሙሉ ነግራችኋለሁ። ሁለቱን ሰሌክት እናረጋለን ሎጎውንም እንዲያነሳው ማለት ነው። ከዛ እዚች ጋር ሎጎን ቁጭ አረጋለሁ ማለት ነው። እንደምታዩት ኢንተርን ነካና እንደምታዩት የማቴዎስ ጌምስ ነው። ለዩቲዩባችን ባነር ሰርተናል። ክሮፕ ማድረግ እንችላለን፣ ግን ክሮፕ እንዳታረጉ ባካችሁ።
ክሮፕ ካረጋችሁ ይሄ ሙሉ ከላይ እስከ ታች ሙሉ ፉል ነው ዩቲዩብ የሚፈልገው። ፉሉን ካላረጋችሁ አክሴፕት አያረጋችሁ። እንደዚሁ እንዳለ እዚች ጋር ፋይል ትገባላችሁ፣ ሴቭ አስ ትገባላችሁ። ከዛ በኋላ ቅድም ሎጎ ለመስራት ከፈለጋችሁ በፒኤስዲ ሴቭ ታረጉታላችሁ ሎጎአችሁን። ካልፈለጋችሁ ጄፔግ ነው የምታረጉት። ጄፔግ ታረጉና እዚች ጋር ስም ትጽፉላታላችሁ፣ ዩቲዩብ ባነር ትላላችሁ። ከዛ በኋላ ሴቭ የምታረግበት ቦታ ትመርጡና ሴቭ የሚለውን ትነካላችሁ ማለት ነው። ከዛ ይሄን ኦኬ ትነካላችሁ። ከዛ ይሄው ዩቲዩብ ባነራችሁ በፎቶሾፕ እንደዚህ ይመስላል የሚሰራው። የዛሬ ቪዲዮአችን ይሄንን ይመስል ነበር። እንዴት ዩቲዩብ ባነር ወይም ዩቲዩብ ባክግራውንድ እንዴት እንደሚሰራ በቀላል ዘዴ ነው ያሳየዋችሁ በፎቶሾፕ። እና ይሄንን ቪዲዮ ከወደዳችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ምክንያቱም ይሄ ማቴዎስ ጌምስ ነው። ዩቲዩባችሁን አብረን እንድናድግ አብረን እንድንቆም ወይም አብረን በዩቲዩብ እንድናድግ ይሄንን ፉል ቱቶሪያል አሳያችኋለሁ። ዩቲዩብ ባነር እንደሚሰራ ዩቲዩብ ላይ እንዴት ማድረግ እንደምትችሉ እና የዛሬ ቪዲዮአችን ይሄንን ይመስል ነበር። በሌላ ቪዲዮአችን ደግሞ በስልካችሁ በፒክስል ላብ አፕሊኬሽን እንዴት ፉል ቱቶሪያል ዩቲዩብ ባነር መስራት እንደምትሰሩ እነግራችኋለሁ ማለት ነው። የዛሬ ቪዲዮአችን ይሄንን ይመስል ነበር። ከወደዳችሁት ሰብስክራይብ፣ ላይክ፣ ሼር እያደረጋችሁት ምክንያቱም ይህ ማቴዎስ ጌምስ ነው። እንደሁል ጊዜም እንደምላችሁ ፒፕል ኦፍ እርስ ቻው። I'm intrigued by the thunder, and the lightning comes streaming in my heart.